እዚህ ቪዲዮ ላይ የምናየው ስለ ኤሌክትሪክ ሰርክዊት ይሆናል ወይም ደግሞ የኤሌክትሪክ ውደት ምን ማለት ነው የሚለውን በደንብ እናያለን ማለት ነው ስለዚህ ኤኮምፕሊት ፓስ ዊች ኤሌክትሪክ ፍሎስ ኢዝ ኮልድ አን ኤሌክትሪክ ይለናል ስለዚህ ኤሌክትሪክ ሰርኪዩት ይያልን የምንጠራው ነገር ምንድነው ወይም ደግሞ የኤሌክትሪክ ደት እያል የምንጠራው ነገር ምንድነው ኮምፕሊት የሆነ የኤሌክትሮኖች ፍሰት ከአንደኛው የባትሪ ተርሚናል ወይም ጫፍ ተነስቶ ወደ ሌላኛው ጫፍ የሚፈሱበት ወይም ደግሞ ኮምፕሌት የሆነ ሳይቆራረጥ የሚያደርጉት እሽክርክሪት ምን እያል እንጠራዋለን ማለት ነው የኤሌክትሪክ ውደት ወይም ደግሞ ኤሌክትሪክ ሰርኩዊት እያል እንደምንጠራው ይነግረናል ማለት ነው አሁን እዚጋ አንድ ኤክስፐርመንት እንስራ እንደምታዩት አንድ ባትሪ እዚጋ አለን አንድ ባትሪ ድንጋይ አለን እዚጋ እዚጋ አምፖል አለን ስለዚህ ይህንን ባትሪ ድንጋይና አምፖል ለማገናኘት የግድ ኤሌክትሪክ ገመድ ያስፈልገናል ስለዚህ በኔጌቲቭ በኩል አንድ ኤሌክትሪክ ገመድ በዚህ በኩል አሰርን ከዚ ከፖዘቲቭ ጫፍ በኩል ደግሞ ልክ እንደዚህ ስናስረው ምን ይሆናል ማለት ነው ይበራል ልክ እንደምታዩት ናያችሁት መብራት ቻለ ማለት ነው ስለዚህ የመጀመሪያው ባትሪ ነበረን ወይም ባትሪ ዲንግ ያለን ከ አምፖል ላይ ያለን ከዛ ሁለቱን ያገናኘንበት ባትሪ ድንጋ እና አምፖል ያገናኘንበት ደግሞ ኮኔክቲንግ ዋየር እንላቸዋለን ወይም ደግሞ ማገናኛ ገመድ ወይም ሽቦ ልንለው እንቻላ የኤሌክትሪክ ሽቦም እንለው ማለት ነው ባጭሩ እንደዛ እንላለ ማለት ነው ስለዚህ አሁን ይሄ ምን ሆነ ማለት ነው ኡደት ሆኗል የኤሌክትሪክ ኡደት ወይም ደግሞ የኤሌክትሪክ ሰርኩሌሽን ኤሌክትሮኖች በዚህ ዙሪያ እየተሽከረከሩ ነው ማለት ነው እንዲሽከረከሩ ቦታ አመቻቸንላቸው ወይም ደግሞ መንገድ ፈጠርንላቸው ማለት ነው የእነሱ መንቀሳቀስ ደግሞ እንደምታዩት አምፖሉ እንዲበራ አድርጎታ ማለት ነው ስለዚህ ይህን ነው የኤሌክትሪክ ሁደት የምንለው ይህንን የኤሌክትሪክ ሁደት ስንሰራ ግን ምን ማድረግ እንችላለን ማለት ነው በአጭሩ እኛ ሪፕረዘንት ለማድረግ ባትሪ ዲንጋዩንም አምፖሉንም ገመዱንም ሁሉንም ነገር መሳል አይጠበቅብንም ስለዚህ እንደዛ ከመሳል ይልቅ በ ሲምቦል በሲምቦል ሪፕሬዘንት እናረጋቸዋለን አሁን ለምሳሌ ማንኛውንም ገመድ ስታዩት ለምሳሌ እንደዚህ ዚግዛግ አይነት ገመድ ሊሆን ይችላል ፍሌክስብል የሆነ ገመድ ነው ምክንያቱም እንደዚህ ቀጥ ያለ ገመድ ላይሆን ይችላል ማለት ነው አሁን እንደዚህ ሊሆን ይችላል ከዛ በግራ በኩል ያለውን ሽቦልክ ስታረጉት አምፖል እንደሚበራ ይታወቃል ይህንን እንዴት አድርገን በፊዚክስ ሪፕሬዘንት ማድረግ የምንችለው አንድ ዑደት ስንሰራ ምን ምን ነገሮች ያስፈልጋሉ ስለዚህ አምፖል የሚበራ ከሆነ አምፖል የሚያበራው የኤሌክትሪክ ምንጭ አለ ወይም ደግሞ የሀይል ምንጭ ፖቴንሻል ዲፈረንስ የምንለው ምንጭ አለ ባትሪ ዲንጋ ያለ አምፖሉንና ባትሪ ድንጋዩን ያገናኘልን ደግሞ ገመድ አለ እነዚህ እንዴት አርገን እንስራቸው ነው ይህንን ለመስራት በጣም ቀላል ነው አሁን እዚህ ጋር አንድ ምሳሌ እኒ ልክ ከታች ባትሪ ድንጋይ ያልን አደለ ይህንን ባትሪ ድንጋይ ሙሉን ስዕል አልስለው ምንድነው ማረገው ልክ አንዲት አጠር ያለች መስመር እዚህ ጋር ሰራለሁ አንድ ደግሞ ረዘም ያለ መስመር ሰራለሁ ይዩት እንግዲህ ይሄ መስመር ቀጥ ያለ መስመር ነው ሆሪዞንታል መስመር አለ ቨርቲካል መስመር አለ ሌላ አዲስ ነገር የለው ከዛ ሙሉ አምፖሉን መስራት አይጠበቅብኝ ምን አረጋለሁ እንደዚህ ክብ እናረግና መሃሏ ላይ የኤክስ ምልክት እናረጋለን ስለዚህ ይሄንን ካያችሁት ምን ሆነ ማለት ነው ይሄ ታችኛው ባትሪ ድንጋይ ነው ይሄ ዙሪያው ያለው ገመድ ደግሞ ምንድነው ያለው ዋየር ነው ስለዚህ ካላ ያለው ይሄ አምፖል ነው ሪፕሬዘንት አደረግንበት እዚህ ጋር ባትሪ ድንጋይ ሪፕሬዘንት አደረግን ባጭሩ አንድ የሚበራ አምፖል ይሄንን አይነት ምልክት ካያችሁ የሚበራ አምፖል አለ ማለት ነው ሌላ አዲስ ነገር የለውም የሚበራ አምፖል አለ ምክንያቱም እዚህ ጋር ፖቴንሻል ዲፈረንስ የምንል ወይ ነው ምንጩ ባትሪ መሆኑን በዚህ ሪፕሬዘንት አርገናል አንድ አጠር መስመር አንድ ረዘም ያለ መስመር አድርጌ እንደዚህ አድርጌ ካስቀመጥኩት ባትሪ መሆኑ ይታወቃል ከዛ ሰርክል ውስጥ ኤክስ ካደረግን ደግሞ አምፖል መሆኑ ይታወቃል ከዛ ዙሪያው ደግሞ ገመድ ነው ማለት ነው ስለዚህ ይህንን ማየት እንችላለን ከዚህ በተጨማሪ ደግሞ ሌላ ኤክስፐሪመንት እንስራ አሁን በግራ በኩል ያለው ገመድ እንደዚህ መጥቷል እስካሁን አምፖል አልበራም አሁን በቀኝ በኩል ደግሞ ይህንን ገመድ እንደዚህ ቀጠልንበት አምፖሉ በራ አሁን እዚች ጋር ብንቆርጠው ገመዱ ምን ይሆናል ልክ ቆረጥ ነው እዚጋ ገመዱ ልክ ገመዱ እንደዚህ ስንቆርጠው ምን ይሆናል ማለት ነው አምፖሉ መብራቱን ያቆማል ያ ማለት ፍሰቱን አቋረጥ ነው ማለት ነው ልክ እንደ ቧንቧ ቁጠሩት የቧንቧ ውሃ ለምሳሌ ዙሪያውን ሰርኩሌት እንዲያረክ ከተፈለገ ሙሉ ዝግ መሆን አለበት ከዛው ጫፍ ከዚህኛው ጫፍ ተነሶ ወደዚህኛው ጫፍ ሊገባ አይችልም ማለት ነው ስለዚህ ከዛኛው ጋር ግን የሚለየው እዚህ ጋር ምንድነው ኤሌክትሮኖች አይንቀሳቀሱም ይቆማሉ እነዚህ ካቆረጣችሁ ወይም ከሌለው ይቋረጣል አሁን ተቋርጣል አምፖል አልበራም ማለት ነው ጣፋ ስለዚህ ይህንን ወደ ለኖርታችሁ እያደረግን ብንሰራ ምን ማድረግ እንችላለን ማለት ነው ማብራሪያ ማጥፊያን ሰራም እዚህ ጋር ስዊች ይባላል ይቺን ቅርጽ ነው እዚች ከወስደን አሁን መጀመሪያ ላይ ከነበረው ውድት ተጨማሪ ማብሪያ ማጥፊያ እንዳለው ለማሳየት ከፈለግን ምን እናደረጋለ እቺ ምልክት እንጠቀማለን ከመስመራችን ውስጥ እዚጋ አንድ ፖይንት አንድ ፖይንት እናደርጋለን አንድ መስመር እንደዚ እንዘረጋለን ከዚ ይቺ ማለት ማብሪያ ማጥፊያ ነች ሌላ አዲስ ነገር የለው ከዚ ይህንን ማብሪያ ማጥፊያ ቤታችሁ ውስጥ የምታውቁት ማንኛውን ማብሪያ ማጥፊያ ካያችሁት ኦን ኤንድ ኦፍ የሚያደርግ ልክ ኦን ሲሆን ልክ ይበራል ን ኦፍ እያደረግን በምጠቀምበት ጊዜ ማብራት ማጥፋት እንችላለን ያን ለማድረግ ደግሞ እንደዚች አይነት መሳሪያ ልንጠቀም እንችላለን የምታውቋት መሳሪያ ማለት ነው የእሷ ስራ ምንድ ነው ኤሌክትሪክ ከአንደኛው ጫፍ ተነስቶ ወደ ሌላኛው ጫፍ ሰርኩሌት እንዲያደረግ ወይም እንዲጓዝ እንዲቋረጥ ማድረግ ነው ስራው ማለት ነው ስለዚህ ይህንን ማብሪያ ማጥፊያ ጨመርንበት ስለዚህ አሁን እዩ ባትሪ ዲንጋ ያለን ማብሪያ ማጥፊያ አለን አምፖል አለን ገመድ አለን እንዴት አድርገን እንዲ ፕሬዘንት ነው ይሄው እዚ ጋ ባትሪ ዲንጋ ያለን እዚ ጋ ማብሪያ ማጥፊያችን አለ እዚ አምፖላችን አለ ከዛ ዙሪያውን ደግሞ ገመዱ አለ ማለት ነው አሁን ኤሌክትሪክ ሰርኪዩት ሰራን ማለት ነው ከመጀመሪያው ምንጨመርንበት ማብሪያ ማጥፊያ ጨመርንበት ሌላ ተጨማሪ ነገር ደግሞ መጨመር ብንፈልግስ አሁንም ምኔ አሁን አምፖሉ ለምሳሌ በዚህ በኩል ሰርተናል እንደሚታወቀው ነው አምፖል አለ ገመዱ አለ ማብሪያ ማጥፊያው አለ ከዛ አሜትር አሜትር ደግሞ ለምንድን ነው የሚጠቅመን እዚህ ሰርኪዩት ውስጥ ያለውን የኤሌክትሪክ መጠን ወይም ኤሌክትሪክ ከረንቱን ለማወቅ እንጠቀምበታለን ስለዚህ የኤሌክትሪክን ካረንት ለመለካት ወይም ኮረንት ለመለካት የምንጠቀምበት መሳሪያ አሜትር ነው ስለዚህ ምንድን ምናደርገው ማለት ነው ከአንደኛው ተርሚናል የሚወጣው ነው እዚጋ በደንብ ካያችሁት አሜትሩ ኔጌቲቭ እና ጫፍ አለው ስለዚህ ከኔጌቲፉ ጫፍ የኔጌቲቭን ባትሪ ዲንጋይ የሚወጣበትን ገመድ እናገናኛለን ልክ እንደዚህ አገናኘናት ማለት ነው እዚጋ ከዚህ ጋር ተጠመጠማለች ወይም ተጣቀደሉታላችሁ ከዛ በኋላ ደግሞ ቀጣዩን ጫፍ ከፖዘቲፉ በኩል ያለው ከአምፖል የሚወጣ አንድ ገመድ ነው የለ ከሱ በኩል እናረጋለን ባጭሩ ማየት ያለባቸው ኔጌቲፏ ከኔጌቲፏ መገናኘቷ መርሳት ያለባቸው ከዛ ቀጣዩ ገመድ ከዚህኛዋ ጋ ደግሞ እንወስድና አምፖሉ ጋር አሰረን አሁን አልበራም ለምን ያልበራው ያልበራበት ምክንያት ምንድነው ማብራሪያ ማጥፊያችንን ኦን ሰላል አሁን ማብራሪያ ማጥፋችንን ብንጫነ ምንሆና ማለት ነው ልክ ተጫን ነው በራ ማለት ነው አይፍታም አምፖሉ? ስለዚህ አምፖሉ መብራት ቻለ? ያ የሚያሳየ ምድነው ኤሌክትሮኖች ፍሎው እያደረጉ ነው ከዚህ ከኔጌቲቭ ተርሚናል ይነሱና በዚህ አድርገው ወደዚህ ወደ ፖዚቲቭ ተርሚናሉ ይገባሉ ከዛ ተመልሰው በኔጌቲቭ ይወጣሉ ከዛ ዙሮ ወደ ፖዚቲቭ ይገባሉ ማለት ነው ስለዚህ ይሄንን አሁን አሜትር እዚህ ሰርኪት ውስጥ እንዴት እንጨምር ሌሎቹን አይተናል አምፖል እንዴት እንደምንጨምር አይተናል ባትሪ እንዴት እንደምናስገባ አይተናል ማብረ ማጥፈ እንዴት እንዳስገባን አይተናል ከዛ ይሄንን አሜትር እንዳለ ይህን ሁሉ ስል እንሳለው አይደለም ስለዚህ አሜትሩን ለመሰራት ደግሞ የምናረጋለማት ነው እያቱ እንግዲህ ሰርክል ውስጥ ምን መጨመር ነው የሚጠበቅባችሁ አንድ ሰርክል እንሰራና መሀል ላይ ኤ የምትባል ፊደል እናስቀምጣለን ይሄ ከሆነ ምንድን ነው ማለት ነው የትኛውን ቦታ ላይ ስታገኙት እዚህ ጋር ማለት አሜትር አለ የሚያልፈውን ከረንት የሚለካ አሜትር አለ እዚ ጋር በደንብ ካያችሁት አሜትሯ ላይ ከታች ኔጌቲቭ ከላይ ፖዘቲቭ ነው ምክንያቱም ኔጌቲቭ ጫፉ ከኔጌቲቭ ጋር ነው መቃጠል ያለበት በደንብ መለየት አለባችሁ ስለዚህ አሜትሯ መሀል ላይ ያለች ገመር ላይ እንደዚህ ተቀምጣ ታዩታላችሁ ስለዚህ አሜትር አገኛል በሲሪየስ ወይም ደግሞ በአንድ መስመር ላይ ነው የተቀመጠው አሁን ስለዚህ አሜትር ጨመረን አሁን አራት ነገር አንድ ላይ ቢመጣ እንዴት መስራት እንደምንችል ማለት ነው ተጨማሪ እንይ አሁን አራቱን ነገር እዚህ ጋር ይተናል አንድ ተጨማሪ ደግሞ ቮልት ሜትር እናስገባ ቮልት ሜትር ደግሞ ምንድነው የሚነግረን ቮልት ሜትር የሚነግረን ባትሪ በላይ ወይም ደግሞ የዛ ይህንን ኃይል የሚያመነጭልንን ነገር ምን ያክል ፖቴንሻል እንዳለው የሚያሳየን ነገር ነው ስለዚህ በሁለት ጫፎች መካከል ያለውን የፖቴንሻል ዲፈረንሱ ወይም ደግሞ የኃይላቸውን ልዩነት የሚያሳየን መሳሪያ ነው ስለዚህ በዚህ ባትሪ ውስጥ ያለውን ቮልቴጅ ለመለካት እንጠቀምበታለን ስለዚህ በቮልት ሜትር ቮልቴጅን መለካት እንችላለን ለመለካት ደግሞ እዚጋ በደንብ ካያችኋት ይችን ሜትር ስናገናኝ አላት ይቺ ሳይድ እንደዚህ እናስራታለን ደግሞ በኩል ከመጣው የገመዱ ጫፍ ነው እናገኝ አሁን ከአምፖሉ የመጀመሪያውን አሜትር በባትሪውና መካከል ያሰር ቮልትሜትሩን ግን ስናስር ዩት በአንዱ ጫፍ በባትና በአምፖሉ መካከል በሌላኛውም ጫፍ ደግሞ በባትሩና በአምፖሉ መካከል መታሰር አለበት በአንደኛው ጫፍ ያ ማለት ፓራራል የሚባለውን የኮኔክሽን አይነት የምንጠቀመው ነው ማለት አንድ መስመር ላይ አይደለም የምንዘረገው ስለዚህ ከአምፖሉ በፊት የሚገባበት የኔጌቲቭ ተርሚናሉን አንዱ ከዛ በአምፖሉ በኩል ደግሞ የሚወጣውን የፖዚቲቭን ተርሚናሉን ደግሞ ከአንዱ ጫፍ ልክ እንደዚህ እናገናኘዋለን አያችሁት ስለዚህ በዚህ ሁኔታ ነው ማገናኘት ያለብን ማለት ነው ከአሜትር አገናኘት ጋር በጣም የተለያየ ነገር ነው ከዛ በኋላ እንደዚህ ካገናኘን በኋላ አሁን ማብሪያ ማጥፊያውን ኦን ብናደረገው ምን ይሆናል ማለት ነው መብራት ይችላል አያሹት ስለዚህ በራ ማለት ሲበራ አሁን በደንብ ማየት ያለባችሁ ይቆጥራል ቮልት ሜትሩ ይቆጥራል ይህን ደግሞ ልናየው እንችላለን በደንብ እያችሁ አሁን የአሜትሩን ቀስትንም የቮልትሜትሩን ቀስትንም እዩ ትልክ ማብሪያ ስናበራው ሁለቱ መቁጠር ጀምሩ መዞር ጀምሩ ማለት ነው ስለዚህ አሜትሩ ምን ያክል ካረንት ፍለው እያደረገ እንደሆነ ይነግረኛል ሜትሩ ደግሞ ምን ያክል ቮልቴጅ እንዳለ እዚህ ሲስተም ላይ ይነግረኛል ማለት ነው በሁለቱ ጫፊያ ማለት ከአምፖሉ ከመግባቱ በፊትና ከአምፖሉ ከወጣ በኋላ ምን ያክል የቮልቴጅ ዲፈረንስ እንዳለው ይነግረናል ማለት ነው ያ ዲፈረንሱ ዜሮ ከሆነ ምን አይደለም ማለት ነው ሰርኪቱ የለም አይበራም ማለት ነው የሚነግረን ነገር ስለዚህ ይህንን ቮልትሜትርስ ድጋሚ እንዴት ነው የምንሰራው ስለዚህ በተመሳሳይ ሁኔታ አሁን እዚህ ጋር ያለውን ቮልትሜትር መሳል ስንፈልግ አሁን እዚህ ጋር እንደምታዩት ነው ምንድነው የምናደርገው ማለት ነው አሁን የቮልት ሜትሩ አንደኛው አንጫፍ ያገናኝ ነው ከአምፖሉ በፊት ነበረ በዚህኛው በኩል ያ ማለት ከኔጌቲቭ በኩል የመጣው ይሄ ማለት ነው ከኔጌቲቭ የባትሪው ጫፍ የመጣውን አንደኛው ጫፍ ከኔጌቲቭ ጋር አያያዝንለት ከዛ ደግሞ ከአምፖሉ በኋላ ላይ ደግሞ አንዱ አንጫፍ አያያዝንላቸው ማለት ነው ስለዚህ ቮልት ሜትር ሲቀጠል በዚህ ሁኔታ ነው መቀጠል ያለበት ያ ማለት ፓራራል ይሆናል አሁን ከላይ ካያችሁት አምፖሉና ቮልት ሜትሩ ፓራራል ወይም ደግሞ ትይዩ ሆነው ይቀመጣሉ ማለት ነው አሜትሩን ግን ካያችሁት ምንድነው ማለት ነው በአንድ መስመር ላይ ነው የሚገናኙት አሁን እዚጋ ብታያቸው አሜትሩ አምፖሉ በአንድ መስመር ላይ ነበር የሚገናኙት በዚህኛው ኬዝ ግን ፓራራል ሆነው እንዲቀመጡ ይሆናል ማለት ነው ስለ ኤሌክትሪክ ውደት ስናወራ አንድ እዚጋ በደንብ ማየት ያለብን ነገር ይኖራል ይህ ምንድነው ዳይሬክሽን ኦፍ ኤሌክትሪክ ከረንት ወይም ደግሞ የኤሌክትሪክ ኮረንሲ አቅጣጫ ወዴት ነው የሚለው ነው የምናየው ማለት ነው ስለዚህ ኤሌክትሮኖቹ እስካሁን እንዳየናቸው ከየት ተነስተው ወዴት ነው የሚሄዱት ከኔጌቲፉ ተነስተው ወደ ፖዘቲቭ ተርሚናሉ ነው የሚሄዱት አሁን ይህንን ብናየው የመጀመሪያው ኤክስፐርመንት ላይ እንስራ ልክ አሁን ይህንን ልክ ብርሃኑን በምናገናኝበት ሰዓት በራምፖሉ ከዛ እያቸው ኬስ ወዴት እንደሚሄዱ ከኔጌቲቭ ጫፍ ተነስተው ወደ ፖዘቲቭ ነው የሚገቡት ማለት ነው ስለዚህ ከኔጌቲቭ ተነስ ወደ ፖዘቲቭ ነው አቅጣጫውን ካያችሁት የኤሌክትሮን ከረንት ፍሎ አቅጣጫ ምንጊዜም ከኔጌቲቭ ወደ ፖዘቲቭ መሆኑ ይታወቃል ይሄ በቅርብ ጊዜ የተገኘ ምርምር ነው የሚሆነ ማለት ነው ነገር ግን በድሮ ሰዓት ወይም ደግሞ በድሮ ጊዜ ይታመንበት የነበረው ምንድነው ኮንቬንሽናል ከረንት ፍሎ የምንለው አቅጣጫ ነበረ ያ ማለት የተለመደው አቅጣጫ በጣም ለረጅም ጊዜ ኤሌክትሪክ ፍሎ የሚያደርገው ከፖዘቲቭ ተርሚናል ወደ ኔጌቲቭ ተርሚናል ነው ተብሎ ይታሰብ ነበረ ያ ማለት ከአዎንታዊ ወደ አሉታዊ ልክ እንደዚህ ማለት ነው ከዚህኛው ተነስቶ ወደዚህኛው እንደሚዞር ነበር የሚታመነው ከፖዘቲቭ እየተነሱ ወደ ኔጌቲቭ ይገባሉ ነበረ እየተባለ የሚታሰበው ነገር ግን እነሱ የሚገቡት የመጀመሪያውን አይነት ኬዝ ነው ከኔጌቲቭ ተነስተው ወደ ፖዘቲቭ ነው የሚሄዱት ነገር ግን ለረጅም ጊዜ ይሄ ነገር ታምኖበት ስለቆየ ምን ማለት ነው ኮንቬንሽናል ከረንት ፍለው ወይም ደግሞ የተለመደው የከረንት አቅጣጫ ከፖዘቲቭ ወደ ኔጌቲቭ ነው ተብሎ ታምኖበታል ማለት ነው ስለዚህ የተለያየ መጽሐፍ ላይ ስታዩት የኤሌክትሪክን አቅጣጫ ከምን ወደ ምን ያደረገዋል ማለት ነው ከፖዘቲቭ ወደ ኔጌቲቭ ተደርጎ ይሰራል ይሄ ስምምነት ነው ረጅም ሰዓት ስለቆየ ለብዙ ጊዜ እንደዚህ አይነት ነገሮች ላይ አፕላይ ሲደረግበት ስለቆየ በ ከፖዘቲቭ ወደ ኔጌቲቭ ነው የሚሄደው በሚል በስምምነት ተደርጎ ስለዚህ የኤሌክትሪክ አቅጣጫ ከፖዘቲቭ ወደ ኔጌቲቭ ይሄዳል ተብሎ ይታመናል ማለት ነው ወይም በዚህኛው ይሰራል ማለት ነው እንጂ ከኔጌቲቭ ወደ ፖዘቲቭ እንደሚሄድ ይታወቃል ብዙ መጽሐፎች ላይ ወይም ደግሞ የተለያዩ ነገሮች ላይ ግን የምታዩት ከፖዘቲቭ ወደ ኔጌቲቭ እንደሚሄድ ተደርጎ ነው የሚሰራው ማለት ነው ይሄ የሆነበት ምክንያት በስምምነት ይሆናል ማለት ነው አሁን እስካሁን ይህንን ነገር ካየን አሁን አንድ ተጨማሪ ኤክስፐሪመንት እንሰራለን እዚህ የምንሰራው ኤክስፐርመንት ደግሞ ለምድ ነው የሚጠቅመን ኮንዳክተርስ ን ኢንሱሌተርስ የምንላቸው ነገሮች አሉ ያ ማለት ኤሌክትሪክ የሚያስተላልፉ እና የማያስተላልፉ ነገሮችን እንዴት አድርገን መለየት እንችላለን የሚሉትን ነገሮች በደንብ አንድርሰን የምናደረግበት ነው የሚሆነው ስለዚህ ኤሌክትሪክ የሚያስተላልፉ ነገሮች አሉ የማያስተላልፉ ነገሮች አሉ አሁን እስኪ የተወሰኑትን እዚህ በኤክስፐርመንት በኤክስፐሪመንት አሁን እዚህ እንደምታዩት እዚህ ያለው ሽቦ ተቆርጧል ወይም ደግሞ ክፍት ነው እዚህ ጋር ኤሌክትሪክ ማስተላለፍ የሚችል ነገር ከቀጠልንበት ምን ያረጋ ማለት ነው አምፖሉ ይበራል አሁን እሱን አሁን የመጀመሪያውን ስናይ ረበር ወይም ጎማ ልክ እንደዚህ ቀጠልንበት ይህንን ብረት እዚህ ጋር አታች አረግ ነው በራ እዚህ ጋር ስለዚህ ረበር ወይም ጎማ ምንድነው ማለት ነው ኢንሱሌተር ነው ወይም ደግሞ ኤሌክትሪክ የማያስተላልፍ ነው ማለት ነው ስለዚህ ኢንሱሌተር ስጋ ይገባል እንደምታዩት ነው አሁንም ማምፖሉ አልበራም ከዛ አሁን ደግሞ ቀጣይ ብረትን ልክ ብረቱን ካያችሁ ልክ ብረት እንደ እንዳደረግንበት ምን ሆነ ማለት ነው ኤሌክትሪክ አስተላለፍ አይ አምፖሉ በራ እንደምትት ነው ኤሌክትሮኑ ደግሞ ፍሎ ያረጋል እንደምትት ከነገት ፍትነስ ወደ ፖዚቲቭ ኤሌክትሮኑ ፍሎ እያደረገ ነው ማለት ነው ስለዚህ ብረት ኤሌክትሪክ አስተላላፊ ነው ማለት ነው ስለዚህ የተለያዩ ሽቦዎች ከብረት የተሰሩ ሽቦዎች በሙሉ እንደዚህ እንደምታያቸው ኤሌክትሪክ ማስተላለፍ ይችላሉ ስለዚህ ሜታል ወይም ብረት ይያል የምንጠራው ነገር ኮንዳክተር ላይ እንመድበዋለን ማለት ነው ያ ማለት ኤሌክትሪክ አስተላላፊ ነው የሚለው ነገር ያሳየናል ከዚህ በተጨማሪ ደግሞ እንጨት ቢሆንስ አሁን እንጨት ልክ ስታዩት በራ አምፖሉ አልበራ ስለዚህ እንጨት ምንድነው ማለት ነው በባህሪው እንጨት በባህሪው ኤሌክትሪክ ያስተላልፍም ማለት ነው ስለዚህ ኢንሱሌተር ጋር እንመድበዋለን ተጨማሪ ነገር እኔ ከዛ አሁን ፕላስቲክ ብናይ ወይም ደግሞ ፌስታ ሊሆን ይችላል ከፕላስቲክ የተሰሩ ነገሮች ደግሞ ብታያቸው ልክ እሱንም እዚህ ጋር አታች ስናረገው አምፖሉ መብራት አልቻለም ስለዚህ ኤሌክትሮን ፍሎ እያረግ አይደለም ፍሎ የሚያደረግበት ቦታ አላገኝም ማለት ነው ስለዚህ ፌስታል ምንድነው ማለት ነው ኤሌክትሪክ የማያስተላልፍ ኢንሱሌተርስ ወይም ደግሞ ኤሌክትሪክ ከል ናቸው ኤሌክትሪን ኤሌክትሪክ ሲቲ እንዳይተላለፍ የሚከላከሉ ናቸው የሚለውን ነገር የሚያሳየን ይሆናል ማለት ነው ስለዚህ ፕላስቲክ ከኢንሱሌተርስ እንመድበዋለን ከዛ ውሃ እንግዲህ እዩት ውሃ ለምሳሌ እንደዚህ እንደምታዩት ኤሌክትሪክ ማስተላለፍ ችሏል ማለት ነው እንደምታቸው ኤሌክትሮኖቹ ፍሎው እያደረጉ ነው ስለዚህ ውሃ ምንድነው ማለት ነው ኤሌክትሪክ አስተላላፊ ነው ውሃ ኤሌክትሪክ ያስተላልፋል ለምሳሌ እጃችሁን ታጥባችሁ በእርጥበት እጃችሁ ወደ ኤሌክትሪክ በሚሰሩ መሳሪያዎች ጋር በምጠጉበት ሰዓት የመንዘር ስሜት የሚሰማችሁም ውሃው ኤሌክትሪክ ማስተላለፍ ስለሚችል ነው ስለዚህ ውሃን ኮንዳክተርስ ውስጥ እንመድበዋለን ማለት ነው አስተላላፊ ነው ስለዚህ እነዚህን አየን አሁን ተጨማሪ ደግሞ ጨርቅ ብናይስ ጨርቅ ለምሳሌ እንደዚህ አርገ ብናየው አምፖሉ ሊበራ አልቻለም አይበራም ስለዚህ ክሎዝ ምንድነው ማለት ነው ወይም ደግሞ ጨርቅ እያልን የምጠረው ነገር ኢንሱሌተርስ ጋር የሚመደብ ነው ማለት ነው አሁን ብዙ ጊዜ የኤሌክትሪክ ሽቦ አይታችሁ የምታውቁ ከሆነ እንደዚህ አይነት ላያውት ሽበው ሽቦ ውስጡ ከመዳብ የተሰራ ሊሆን ይችላል ወይም ብረት ሊሆን ይችላሉቀጫጭን ቀጫጭን ሽቦች እንደዚህ ተደርገው ታያቸኋላችሁ እነዚህ ሽቦቹ ምንድን ናቸው ኮንዳክተርስ ናቸው ከዛ እርስ በራሳቸው እንዳይጋጩና ኮንታክት እንዳይፈጥሩ ደግሞ እነሱን በምን እንጠቀልላቸዋለን በጎማ እያችሁ ጎማ ወይም ረበር ወይም ከፕላስቲክ የተሰሩ ማቴሪያሎች እንጠቀልላቸዋለን ለምንድ የሚሆነው ኤሌክትሪክ ከአንደኛው ከዚህኛው መስመር ወደዚህኛው መስመር እንዳይተላለፍ ከል ስለሆኑ ወይም ኢንሱሌተር ስለሆኑ በሱ እንጠቀልላቸዋለን ማለት ነው ስለዚህ ሁለቱም አድቫንቴጅ አላቸው ኤሌክትሪክ የሚያስተላልፈውም ኤሌክትሪክ የማያስተላልፈውም አድቫንቴጅ አላቸው እዚሽ ላይ ደግሞ የሚያስተላልፉትና የማያስተላልፉትን አይተናል ማለት ነው ስለዚህ ስለ ኤሌክትሪክ ሰርኩዊት ወይም ደግሞ የኤሌክትሪክ ውደት ላይ የተዘጋጀው ቪዲዮ ይሄንን ይመስላል ሌሎች ቪዲዮዎችንም እያያችሁ ለኤሌክትሪክ ካረንት ለኤሌክትሪክ ሰርኪዩት የተለያዩ ነገሮችን በደንብ እያያችሁ ለእንደዚህ አይነት ነገር ያላችሁን እውቀት ማዳበር ትችላላችሁ ስለዚህ ሰላም ቆዩን